ዘንድሮ በ2010 ዓመተ ምህረት የተፈጥሮ ሀብት ልማትን ወይም የተቀናጀ የተፈጥሮ ሀብት ልማትን ለመፈጸም መጀመሪያ ወረዳዊ የሆነ እቅድ ያዘጋጀ ነው። ወረዳዊ የሆነውን እቅድ ስናዘጋጅ የቀበሌ ፈጻሚ አካላትን ከቀበሌ በመጥራት ወረዳ ላይ ተከታታይ 3 ቀን የሚቆይ የመድረክ ነው ያዘጋጀ ነው። እንደምታውቁት ይህ መድረክ ከቀበሌ 175 ሰዎች ናቸው የመጡት። የቀበሌ ሊቀመንበር፣ የግብርና ተፈጥሮ ሀብት ባለሙያ፣ የእንስሳት ሀብት ባለሙያ፣ የሰብል ልማት ባለሙያ፣ ስራ አስኪያጅ በተገኙበት ነው የንቅናቄ መድረኩን እያደረግን ያለ ነው። የዚህ የመድረክ ዋናው አላማው የባለፉትን የ2009 ዓመተ ምህረት የተቀናጀ የተፈጥሮ ሀብት ልማታችን ያለበትን ሁኔታ በደንብ በመገምገም ለ2010 ዓመተ ምህረት ደግሞ ለመፈጸም ያሉ ምቹ ሁኔታዎችን ለማስቀጠል ድክመቶችን ለማረም ነው። ይህም በማድረጋችን ባለፉት ዓመታት የሰራናቸው የተሻሉ የተፈጥሮ ሀብት ስራዎች አሉ። ይህም በመሆኑ እነሱ ላይ ተደራቢ ለውጥ ለማምጣት ለማድረግና ህብረተሰቡ ተጠቃሚና ተሳታፊ የሚሆንበትን መንገድ ለማመቻቸት ነው። ይህን አድርገን ዘንድሮ ላይ 73 ነባር ተፋሶች አሉ፣ አዲስ 2 አለን። በጥቅሉ 75 ተፋስ ነው ያቀር ነው። 75 ተፋሱንም የጥናትና የልየታ ስራ የጥናትም የልየታ ስራ መስራትን ጨርሰናል። እዛ ተፋስ ላይ የሚሰሩ ተግባራቶችም እቅዶቹ ታቅደው አልቀዋል። ሶሾ ኢኮኖሚም አዘጋጅተናል። አሁን ይህን መሰረት አድርገን ቀበሌ ላይ ያሉ ተግባራቶች እንዲፈጸሙ ከባለሙያው ጋር የባለሙያ የቴክኒካል ስልጠና ነው የሰጠነው። ለሰብል ልማትም ለተፈጥሮ ሀብቶችም ስልጠና ሰጥተናል። ስለዚህ ስልጠና መስጠታችን ለተፈጥሮ ሀብት ቀጣይነት፣ የቴክኖሎጂ መረጣ የተሻለ ስራ ይሰራል ብለን እንገምታለን። ግምት ብቻም ሳይሆን በባለፉት ዓመታት በሰጠነው ስልጠና ልክ የተሻለ ውጤት እየመጣ ያለበት ሂደት ነው ያለው። ሲደመር በጠቅላላ ዘንድሮ ላይ 34,864 ሄክታር መሬት እናለማለን ብለን ነው ያቀር ነው። ይህንን እቅድ ለመፈጸም ከወዲሁ የፈጻሚ አካላትን በአግባቡ መግባባት የደረስንበት መንገድ ነው ያለው። ይህም መሰረት አድርገን በሰሪ ኃይል ልየታ 31,622 ሰሪ ኃይል ለይተናል። ይህንን ስንለይ አሁን ካለን አፈጻጸም አኳያ 95% ነው ያለው። በቀበሌ ደረጃ የልማት ቡድን በሰሪ ኃይል ተደራጅቶ እያለቀ ያለበት ሂደት ነው ያለው። ይህም መሰረት አድርገን ዘንድሮ ላይ 30 ቀን በተከታታይ ለመስራት ከህብረተሰባችን ጋር የጋራ መግባባት የፈጠርንበት መንገድ ነው ያለው። ይህን አድርገን ህብረተሰቡ ዘላቂነቱ እንዲጠበቅ በዘላቂነት ደረጃ በቀበሌ ደረጃ ያለውን የተፋሰስ ኮሚቴ በማሰልጠን ወደ ተግባር እንዲገባ፣ ኮሚቴው ደግሞ ወደ ማህበር እንዲሸጋገር የቀበሌ የተፋሰስ ህገ ደንብ የማጸደቅ ስራ ሰርተናል። 202 ተፋሶች አሉ። ከ202 ተፋሶቹ ውስጥ የባለፉት 9 ዓመታት ከሰራ ናቸው። አሁን 145ቱ የህገ ደንብ አጽድቀው ወደ ተግባር ገብተዋል። 165ቱ ደግሞ የሪሲት ስራ ወይም ደግሞ ኮሚቴውን በማጠናከር የተሰራበት ሂደት ነው ያለው። አሁን በአጠቃላይ የተፋሰስ ስራችን ለስራ እድል ፈጠራ ስራ ትልቅ አስተዋጽኦ እያደረገ ያለበት በተለይ በደን ልማት ዙሪያ ላይ ወጣቶች የችግኝ መደብ እያፈሉ መኖ እየተከሉ በዛ ደግሞ የውሃ ማሰባሰብ ተግባራትን በመስራት ለወጣቱ የስራ እድል ፈጠራ ወደ ስራ የተገባበት ሂደት ነው ያለው። ተፋሰስ ላይም በንብ እርባታ ደን ለማልማት ከወዲሁ ችግኝ ጣቢያ ሳይቀር ሰጥተናቸው ወደ ችግኝ ጣቢያ ችግኝ እያፈሉ የመሸጥ ስራ እየሰሩ ያሉበት ሂደት ነው ያለውና ይህም በመሆኑ በሶስት ችግኝ ጣቢያዎች ወደ 16 የወጣት ስራ እድል ፈጠራ በመግባት ተጠቃሚ የሆኑበት መንገድ አለ። ሲደመር ደግሞ በተፋሰስ ዙሪያ ላይ በሰራ ነው ስራ በነበረው የውሃ ኃይል በመጨመሩ ወይም ደግሞ ቆፍረን ባወጣ ነው መሰረት 996 ወጣቶች ተደራጅተው እንዲገቡ አቅደናል። ከዛ ውስጥ አሁን ላይ 211 ወጣቶች ወደ ስራ የገቡበት መንገድ ነው ያለው። ይህን አጠናክረን ለመቀጠል ከጠቅላላ ባለሙያችን ከጠቅላላ አማራጭና ከፈጻሚ አካላት ጋር ተግባብተን እየሰራን ያለንበት መንገድ ነው ያለው። የ2009 2010 ዓመተ ምህረት የተፋሰስ ልማታችን ከሁሉም አመታት ዘላቂ እንዲሆንና ተጠቃሚ ህብረተሰቡ እንዲሆን የአፈር ለምነት መሰረት ያደረገ ሲደመር ደግሞ የውሃ ማሰባሰብን መሰረት ያደረገ የደን አግሮፎረስተሪን ተግባር በአግባቡ የሚፈጽም ተግባር ለመፈጸም ነው አሁን እየሰራን ያለ ነው። አመሰግናለሁ። Yeah.
ከንቅናቄ መድረክ ጋር ተያይዞ አንደኛ ወረዳው ምቹ ሁኔታ ተፈጠረልን። የሊቀመንበር ሊቀመንበሮችን ሁሉን ባለሙያ ባካተተ መንገድ የንቅናቄ መድረክ መፈጠሩ ጥሩ አጋዥ ነገር ነው። ከዚህ መልስ በቀበሌ ደረጃ ሄደን በ2010 ልንሰራ ያሰብነውን ተፋሰስ በተገቢው መንገድ ለማሰራት ቅድመ ዝግጅቶችን አጠናቀናል። በተለይ አሁን ጥር 6 አጠቃላይ በቀበሌ ደረጃ ሁለት ተፋሰሶች እንሰራለን በነቀድ ይዘናል። እነዛን የምንጀምርበትና ህብረተሰቡ ጋር በተገቢው መንገድ መድረክ ፈጥረን የተግባባንበት ዞሮ ዞሮ ህብረተሰቡ ተፈጥሯት መስራት እንዳለበት ውስጡ አምኖበት ለመስራት ዝግጁነት እንዳለውና ጥር 6 ሁሉም በነቀናቀይ መስራት እንደሚችል የተግባባንበት ሁኔታ አለ። እንደ ባለሙያም ቢሆን ማንኛውንም መስራት ያለባቸውን ቅድመ ዝግጅት አጠናቀን የመረጃ ማሰባሰቡን ሌሎችን ማጠናቀን ጨርሰናል። ከቀያሽ አርሶ አደር ስልጠና ጋር ተያይዞ 100% አሰልጥነን ዝግጁ አድርገናል ለስራው ቅድመ ዝግጅት። ከዚህ ጋር ተያይዞ ባለፉት አመታትም ቢሆን የሰራናቸው ተፋሰሶች እንደ ቀበሌ 8 ተፋሰሳለን። ከ8ቱ ውስጥ 8ቱም የማህተምና ርስት እንዲሁም የተሻለ ኮሚቴ አዋቅረን ኮሚቴው ራሱን አስችሎ ዘላቂነት ለማስጠበቅ እየሰራ ያለበት ሁኔታ አለ። ከዛ አኳያ ከ8ቱ ውስጥ 3ቱ ተፋሰሶች ለወጣት ስራ እድል ፈጠራ በተለይ በንብና በማድለብ ጋር ተያይዞ እንዲሁም ለእንስሳት መኖ ምቹ ሁኔታ የፈጠርንበት ሁኔታ አለ። ስለዚህ ቀጣይ እነዚህን እያጠናከርን የምንሰራበት ከዛ መጨመር ደግሞ ባለፈው አመት የሰራነው የጠረጴዛ እርከናል እሱን ለወጣቶች የስራ እድል ፈጠራ ሊያገለግል የሚችል በተለይ በቆላ ፍራፍሬ አደራጅተን ወደ ስራ ያስገባንበት ሁኔታ አለ። ዙሮ ዙሮ አሁን ላይ በዚህም አመት የምንሰራውን ከወጣት ስራ እድል ፈጠራና ሌሎች ተፋሰስን ጥቅም ለሚያስገኝ ሁኔታ የምንሰራበት አግባብ ነው ያለው። 10 የ2009 ንቅናቄ የተፋሰስ ንቅናቄ መድረክ ያየ ነው። አምና ላይ የሰራናቸውን ተፋሰሶች ዘላቂነትን ተማስጠቀብ ያው አጠናክረን እየቀጠልን መሆኑን ያው በዛው ላይ የስነ ዘዴዎች የተሰሩ የአፈር እርከኖች፣ የድንጋይ እርከኖች፣ ትሬንቾች የተሰሩ መሆኑንና በዛ በተፋሰሳችን ላይ ደግሞ 5 ወጣቶች አደራጅተን እንዲጠቀሙ አሁን ለይተን ይዘናል። አሁን ወደ ስራ ማስገባት ያው እንቀጥላለን። አሁን በ2010 ላይ መስራት ያሰብነው እኛ በዛ በተሰሩ በሁለቱ ተፋሰሱ ላይ የቦረቦር በዛ በተፋሰሱ ውስጥ አሉት የተሰባበሩ መሬቶችን የቦረቦር ስራ ነው ያለውን አደረጃጀት ተጠቅመን አምናም ላይ ስንሰራ አደረጃጀትን ልማት ቡድን እንዲያለ አደረጃጀትን በመጠቀም ሰሪ ኃይላችንን በመለየት 1:5 በማጠናከር ስናጠናክራቸው የቆየነው ውስጥ እዛ ተፋሰስ ውስጥ የተሰባበሩ መሬቶችን በመለየት ያው አሁን 2010 ላይ ያንን ስራ ለማሰራት ያው ሰሪ ኃይላችን ለይተናል። እንግዲህ በ2009 የነበሩትን ድክመቶች አይተን የተሻሉትን ጥንካሬዎች አጠናክረን ለ2010 ግብአት ስለሚሆኑን እነዛን አጠናክረን ለመቀጠል ያየናቸውን ድክመቶችና ለማሻሻል ያሉትን ጠንካራ ጎኖችን አጠናክረን ያው ስራችንን የ2010ን የስራ አፈጻጸም ለማጠናከር ይሄ ንቅናቄው መድረኩ ለኛ ትልቅ ግብአትና ወሳኝ ስለሆነ ድክመታችንን ማይተናል፣ ጥንካሬያችንን አይተናል። እዛው 2010 ወዲህ የተፋሰስ ልማት ስንገባ ምንም የሚያስቸግረን ነገር የለም። ያው አጠናክረን መቀጠል አለብን።